ተቀበሉት ሻጭና ገዥ ተሰይጠ ለሰላሳ ብር ይለዋል። ለሰላሳ ብር ተሸጠ ያለም ቤዛ ያለም ደ የክርስቶስ ማም ስሙ ማም ነው። እኛ ግን መድኃኒታችን ስለሆነ መድኃኒታችንን እናስብ። መከራውን ስናስብ መድኃኒታችን ማሰባችን ነው፣ የኛ አንድነት ማሰባችን ነው። ክርስቶስ በተሰቀለበት መስቀል ቅዱሳን ሐዋርያት አጋንንትን አስወጥተው ሰደዷቸው፣ ጣዖታትንም ሰበሩበት። ክርስቶስ ክርስቲያን በወልድ ውሉድ ተብሎ ተጠምቆ ስጋውን ደሙን ተቀብሎ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለደ ሰው ሁሉ ኃጢአት ካልሰራ ኩነኔ የለበትም። ኃጢአት ከሰራ ደግሞ ተጠምቀሃል ስጋውን ደሙን ተቀብለሃል ተብሎ ከፍርድ አይድንም አያመልጥም። በሰሙነ ሕማማት እንዳልሞት እባክህ ይላሉ። ፍታቱ ስላልተፈታላቸው የማይጸድቁ እየመሰላቸው ሲስመው፣ አንተ ይሁዳ እኔን በመሳም ታስይዘኛለህ ብሎ የይሁዳ መሳም እንደ ንክሻ ይቆጠራል ይላል። በሰሙነ ሕማማት መሳሳም የለም፣ መልካ መልክ ብቻ አይደገምም። ሰሙነ ሕማማት በዓላት የሚከበሩ በስግደት ብቻ ነው። በስግደትና በጾም በጸሎት በሶስቱ ማህሌት አይቆም፣ ሰዓታት አይቆም፣ ቅዳሴ አይቀደስ። በሰሙነ ሕማማት ስግደት አይከለከልም። በዓል ነው አትስገዱ አይባልም። 6666 ግርፋት መገረፉ፣ እጆቹን እግሮቹን በቀኖት መቸንከሩ፣ ጎኑን በጦር መወጋቱ፣ መስቀል ተሸክሞ ከልቶስጥራ እስከ ቀራንዮ መጓዙ፣ መውደቁ፣ መንገላታቱ፣ በጥፊ መመታቱ፣ ምራቅ በፊቱ ላይ መተፋቱ፣ የእሾህ አክሊል በራሱ ላይ መቀዳጀቱ፣ እስከ ሞት ድረስ በመስቀል መሰቀሉ፣ ተጠማው ማለቱ፣ ሁሉ ተፈጸመ ማለቱ፣ ቅዱስ ነፍሱን ከቅዱስ ሥጋው በስልጣኑ መለየቱ፣ ብሩክ ሊሰዋ መጣ። ሰሙነ ሕማማት መከራው ጊዜ አፉን አልከፈተም። አንደ ኃጢአት የለበትም። እኛ ቆሰለ፣ እኛ ደቀቀ፣ እኛ ተገረፈ፣ እሱ ቁስል እኛን አዳንን። ቤተ ክርስቲያን በሌለችበት ሀገር የምትኖሩ ወገኖቻችን ክርስቲያኖች፣ እንደዚያ ኢትዮጵያዊ መጽሐፉን አንብቡ። መጽሐፍ ቅዱስ መጽሐፈ ኢሳይያስ ምዕራፍ 53ን አንቡት። ልክ እንደ ኢትዮጵያዊው የእግዚአብሔር መልአክ ይቀበልላችኋል። ስለ ስዕሉን፣ ስለ ስቅለቱን፣ ስለ ማርያምን፣ ስለ ስላሴን ከፊታችሁ አድርጋችሁ ስገዱ። እያላችሁበት ናችሁ፣ ጸልዩ፣ አትደንግጡ፣ አይዟችሁ። መስቀሉ እንደተሸከመ ለመጀመሪያ ጊዜ የወደቀበት ነው። መጀመሪያ ወደቀ መስቀሉ እንደተሸከመ። መሬታችን ወላዲተ አምላክ ቅድስት ድንግል ማርያም ተይዞ አይሁድ እየጮሁበት መስቀል ተሸክሞ ከሌሊቱ አስራ ወደ ቀራንዮ ሲጓዝ በርቀት ስታየው የልጇ ደሙ እየፈሰሰ ወዙ እየፈሰሰ በርቀት ስታየው እሱም ቀና ብሎ ሲያያት ያን ሁሉ መከራ ሲቀበል አይታ በጣም እንባ የወረደበት የሚያቃጥል እንባ፣ ልጄ ብቻውን ሌላ ወንድም የለው ተከታይ የለው ሐዋርያት የት ዳችሁ ነው እያለች ያዘነችበትና ያለቀሰችበት ምዕራፍ ነው። እሷ ልቅሶ እናስባለን። የእሱን መከራ ስናስብ የእሷን ሀዘን እናስባለን። በፊቷ ላይ የሚወርደው እንባ እንደ እሳት የሚያቃጥል ነበረ። ቶችሽ በእሳት አንብ በእንባ እሳት ተቃጠሉ። አሁንም በሰሙነ ሕማማት መከራውን እያሰብን ስንሰግድ፣ ስንጾም፣ ስንጸልይ እንደ ስምዖን በረከተ መስቀሉን እናገኛለን። መስቀል ተሸክሞ የእሾህ አክሊል በራሱ ላይ ተደፍቶበት ልብሱን ተገፎ ቀይ ግምጃ ለብሶ ሲመጣ ስታይ ዕዳ ጌታን ፊቱን በዚያ ንጹሕ ልብስ ደሙንም ወዙንም ጠረገችው፣ ፊቱን በሙሉ ጠረገችለት። ትልቁ የሃይማኖቷና የምግባሯ ዋጋ እዚሁ ላይ ተፈጸመላት፣ ተሰጣት። እግዚአብሔር ቸር ነውና ፊቱን ጥርግ ስታደርገው ኩራተ ርእሱ እሾሁን የእሾህ አክሊል በራሱ ላይ እንዳለ ነውና ከልብሱ ላይ ፊቱ ተቀረጸ ስዕል።
ሰዓት እስከ 9 ሰዓት ድረስ ጨለማ ሆነ። ፀሐይ ጨለመ፣ ጨረቃ ደም መሰለ፣ ከዋክብት ረከፉ። በሰማይ 3 በምድር 4 አይባን ተፈተቱ፣ መቃብራት ተከፈቱ፣ ሙታን ተነሱ፣ የተመቅደሱ መጋረጃ ተከፈለ። እነዚህ ሰባቱ ታምራት የተደረጉበት ሰዓት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንነሰ አመነ ወላ አመነ በመስቀሉ ድህነ። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መጽናኛችን፣ የነፍሳችን መድኃኒት ነው። አይሁድ ይክዱታል፣ እኛ ግን እናምንበታለን። በመስቀሉ ያመንን እኛም በመስቀሉ ድነናል። ሰሙነ ሕማማት በሚል ርዕስ እንማማራለን። ከሁሉ አስቀድሞ በሰማይና በምድር ያሉትን ፍጥረታት ፈጥሮ የሚገዛ የፍጥረታት ሁሉ ባለቤት ይህን ዓለም መሀበ አልቦ ሀበቦ አምጥቶ የፈጠረ ካለመኖር ወደ መኖር አምጥቶ የፈጠረ መሀበቦ ሀበ አልቦ የሚያሳልፍ ይህን ዓለም ከመኖር ወደ አለመኖር አሳልፎ እሱ ግን ሁልጊዜም ሕያው ባሕርይ ሆኖ የሚኖር አምላካችን እግዚአብሔር የሰውን ጥፋት የማይወድ የሰውን ሞት የማይወድ አምላክ የእሱን ሕይወት ለእኛ ሰጥቶ የእኛን ሕማምና መከራ ለእሱ አድርጎ ያዳነን መድኃኒታችን አምላካችን መድኃኔዓለም ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁንልን። ክርስቲያኖች በክርስቶስ ስም ክርስቲያን ተብለን ስንጠራ ክርስቶስ ለእኛ የዋለልን አምላካዊ ውለታና ፍቅሩን ዓለም አድርጎ ፍቅሩን መሰረት አድርጎ የድህነት ቤታችን የመሰረተልን አምላካችን የሰጠነ ጸጋና በረከት ሀብት እንደ ሰማይ ከዋክብት እንደ ባሕር አሸዋ የማይቆጠር ነው። ሰሙነ ሕማማት በሚል ርዕስ ነውና እንማማረው። ሰሙነ ሕማማት ማለት ሕማማት የሕማማት ሰሞን። ሕማም ማለት ሐመ ታመመ የሚለው ግስ የወጣ ነው። ሐመ ታመመ ሕማም ሕማም መታመም ማለት ነው። ሰሙን ማለት ደግሞ ሳምንት ሰሞን ማለት ነው። ሰመነ ስምንት አደረገ ብሎ ሰሙን ሳምን ስምንቱ ይላል። ሰሙን ሳምንት
ሰሙነ ሕማማት የሕማማት ሳምንት የሕማማት ሰሙን ማለት ነው። ከሆሳይና እስከ ቀዳም ሰውር ያሉት ለታት ሰሙነ ሕማማት በመባል ይጠራሉ። ሕማም ባንድ ነው፣ ሕማማት በብዙ ነው። ሕማማት የክርስቶስን መከራ እንገልጽባቸው ናቸው። ሐመ ታመመ፣ ነቢዩ ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 3 ላይ ነሳ ደዌነ ወጾረ ሕማመነ ይላል። ሕማማችን ተቀበለ፣ በሽታችን ደዌያችን ተሸከመ ይለዋል። ሸክም ይለዋል። ጾረ ሕማመነ ሕማማችን ተሸከመ፣ ሸክም ይለዋል ነቢዩ ኢሳይያስ። ይህ ትንቢተ ኢሳይያስ ምዕራፍ 53 ደረቀ አዲስ ይባላል። ደረቀ አዲስ ማለት ወንጌል ማለት ነው። ቋሚ የሆነ ስለ ክርስቶስ መከራ መስቀል የሚናገር ምሳሌ ሳይሆን አማናዊ የዕለተ ዓርቡን መከራ ሙሉ በሙሉ የሚገልጽ ስለሆነ ሐዲስ ይባላል፣ ወንጌል ይባላል። ከወንጌሉ ጋር አንድ ነው። እንዲያውም ወንጌሉ የሚጠቅሰው ይነን ነው። ሰሙነ ሕማማት የክርስቶስ ሕማማት የሚነገርባቸው ዕለታት፣ ሰዓታት፣ ሌሊት፣ መዓልት ማለት ነው። እንግዲህ ሕማም ሲባል ብዙ አይነት ሕመም አለ። በፍጡራን ያለው ሕመም ብዙ ነው። የተለያየ የሕመም አይነት አለ። የሚፈወስ ሕማም አለ። በሕክምና የሚፈወስ ሕማም አለ። በጸበል የሚፈወስ ሕማም አለ። ስጋዊ ሕመም ይባላል። ወይም በዚህ ዓለም በተለያዩ ምክንያቶች የሚመጣ ሕመም ይባላል። ሕመም መንስኤ አለው። በተለያየ መንገድ ይነሳል ሕመም። ያ ተራ ሕማም ይባላል። የክርስቶስ ሕመም ግን ሕማማት ወይም የክርስቶስ ሕማም ተብሎ ሲነገር ሕመሙ ለየት ያለ ነው። መድኃኒት ነው። የሌሎቹ የፍጡራን ሕመም ሌላ መድኃኒትን የሚያድነው፣ የክርስቶስ ሕማም ግን መድኃኒት ነው። የክርስቶስ ሕመም ለዓለም መድኃኒት ነው። በሕማሙ በመከራው እኛን አድኖናልና ክርስቶስ አምላክነ ዘመጻ ወሐመ በእንቲአነ ወበሕማማቲሁ ቤዘወነ ይላል። የግብረ ሕማሙ ለካህይል ስግደቱ የሰሙነ ሕማማት ሲጀመር ክርስቶስ አምላክነ ፈጣሪያችን ክርስቶስ ዘመጻ ወደዚህ ዓለም የመጣ ወሐመ መከራ የተቀበለ ወበሕማማቲሁ ቤዘወነ በሕመሙ በሕማማቱ በተቀበለው መከራ እኛን አዳነን ይላል። የክርስቶስ ሕመም መድኃኒት ነው። ዓለሙን ያዳነው ክርስቶስ በሕማሙ ነው። ለየት ይላል። ሕማም ሰውን ያደክማል። ሕማም ሰውን እስከ ሞት ያደርሳል። የሌለው ሕማም የክርስቶስ ሕማም ደግሞ የሞተውን ያዳነ የታመመውን የፈወሰ ሕማም ነው። ስሙ ሕማም የተባለ እሱ መከራ ስለተቀበለ 13ቱን ሕማማተ መስቀል ታግሶ ስለተቀበለ ሕማም ተባለ እንጂ
ለዓለም መድኃኒት ነው ያለም ህይወት ነው እና የክርስቶስን ማምስና ነሳ ለየት አድርገን እናየዋለን እናነሳዋለን ስሙ ህመም ምስጢሩ ህይወት ፈውስ መድኃኒት እንግዲህ አዳምና ሔዋን ጸበለስን በልተው ታመው ነበር መነሻው እዚያ ነው ክርስቶስ ለምን መከራ ተቀበለ ማማተ መስቀልን ታግሶ ለምን ተቀበለ ቢባል ሁልጊዜም የታወቀ ስለሆነ ምስጢሩ አዳምና ሔዋን ጸበለስን በመብላታቸው ምክንያት ታመዋል መታመም ብቻ አይደለም ሙተዋል ትዛዙን ስላፈረሱ በህመምም በሞትም አልፈዋል ሁለቱንም አስተናግደዋል ለብዙ አመታትም በዚህ ትዛዙን በማፍረስ በመጣባቸው ህመም ደውዬ በስጋቸው በነፍሳቸውም ተጎድተዋል ያዳምና ሔዋን ህመም ለየት ይላል የክርስቶስ ህመሙ ከሌላው ህመም ለየት እንደሚል ያዳምና ሔዋንም ህመማቸው ለየት ይላል ሁለት አይነት በሽታ ነበረባቸው አንዱ የስጋ ነው ሁለተኛው የነፍስ ነው የስጋ ደዌ የስጋ በሽታ የነፍስ ደዌ የነፍስ በሽታ ይህን ሁለቱን ህመም ተሸክመው ያዳም እድሜው ተጽፏል በመጽሐፍ ቅዱስ 930 ዓመት ነው የኖረና እንግዲህ 930 ዓመት በስጋ ሲኖር ህመምተኛ ሆኖ ነው የኖረ ህመምተኛ በሽተኛ ሆኖ አሁን ዛሬ በእኛ ያለው ህመም ማለት ነው ስልጠት ቁርጠት ጭንቀት ስብራት ከራስ ጸጉር ከእግር ጥፍር ድረስ ያሉት ህዋሳቶቹ ይታመማሉ ታመው ነበር እድሜውም ብዙ ነው 930 ዓመት ሙሉ በደዌ ስጋ ሲሰቃይ ቆይቷል ቁርጥማቱ ፍልጠቱ ሁሉ አንድ ጊዜ ይድናል አንድ ጊዜ ይታመማል ኋላ ደግሞ ከዚህ ዓለም በሞት ሲለይ የነፍስ ህመም ጀመረው ይሁን የሲኦል መከራ ነው የነፍሱ ህመም ወደ ሲኦል ወረደና ሔዋንም እንዲሁ አብራ ወደ ሲኦል ወረዱና በነፍሳቸው ደግሞ ህመምተኞቹ ነው ምክንያቱም ጸበለስን ብትበሉ የሞት ሞት ትሞታላችሁ ብሎ ሁለት አይነት ሞትና ሁለት አይነት ህመም እንደሚያገኛቸው ነግሯቸዋል አምላካቸው መበላይክም እንት ኮበለሰ ሞት አትመውቱ ጭን ጸበለስ ብትበሉ የሞት ሞት ትሞታላችሁ ማለት በስጋ ህመም ላይ የነፍስ ህመም በስጋ ሞት ላይ የነፍስ ሞት ያገኛቸዋል ብሏቸዋል የነፍስ ሞት ነፍሳት ሞትን ረቂቅ ናት ከስጋ ስትለይ ስጋ ወደ መቃብር ሲወርድ ነፍስ በህይወት ትኖራለች ግን ያዳምና ሔዋን ነፍሳት በህመም ነበሩ ይላል ታመው ነበር ህመማቸው የሲኦል መከራ ነው ዛሬም ቢሆን ማንኛውም ሰው ከትዛዙ ከወጣ ህጉን ካፈረሰ ንስሐ ካልገባ ይህ እጣ ፈንታ ይጠብቀዋል የሲኦል መከራ ማለት ነው ለዚህ ነው ንስሐ ግቡ ከኃጢአት ተለዩ ኃጢአት አትስሩ ከሰራችሁ ንስሐ ግቡ በማለት ቤተ ክርስቲያን ሁልጊዜ የምትመክር ይህ እጣ ፈንታ ሰዎችን እንዳያገኛቸው ነው እንደ አዳምና ሔዋን በስጋም በነፍስም 5500 ዘመን ያው
በስጋይ ቆይቷል ይካፈላል በስጋይ ነበርበት እድሜ በስጋይ ተቀበለ መከራ የተቀበለበት ነው ከሞት በኋላ ደግሞ በነፍስ መከራ የተቀበለበት ዘመን ነው የ5500 ዘመን ይካፈላል ለስጋም ለነፍስም ይካፈላል ይህን የስጋና የነፍስ ህመም የሚያድን ባለመድኃኒት አልተገኘም ዘመኑ ብዙ ነው 5500 ዘመን ነው ግን ማን ያድን አባውም ተነስተው ነበር መስዋዕት አቅርበዋል ጸሎት አቅርበዋል በልመና ነው ጊዜውን ያሳለፉት ነቢያትም ተነስተው ነበር ልመና ነው ያቀረቡት አንሳ ኃይለከውን አድነን ኃይልህን ግለጥ ናና አድነን ይያሉ ሲጠሩት ነው ይኖሩ ማዳን ስላልተቻለ ከዚህ በኋላ እሱ ባለቤቱ ለአዳም የሰጠውን ተስፋ ለመፈጸም የነቢያትንም በጸሎት ያቀረቡትን ጥሪ ጊዜውን ጠብቆ አዳምን ከልጅ ልጅ ተወልጀ በመስቀል ተሰቅየ በህማሜና በሞቴ አድናለሁ የሚል ተስፋ ሰጥቶት ስለነበረ ያዳም ይስጋና የነፍስ የህዋንም እንዲሁ በሽታቸው ህማቸው የሚፈወስ በክርስቶስ ህማምና በክርስቶስ ሞት መሆኑን ራሱ ባለቤቱ አስቀድሞ ነግሯቸዋል የሱ ህማም የሱ ሞት ለነሱ መዳኒት እንደሆነ የሱ መታመም ለነሱ ፈውስ እንደሆነ የሱ መሞት ለነሱ ትንሳኤ እንደሆነ ተስፋውን ነግሯቸው ይህን ተስፋ ይዘው በስጋቸው በዚህ ዓለም በምድረ ፋይድ በስጋቸው በነፍሳቸው በሲኦል ቆይተዋል በሁሉም ዓለም ህመምተኞች ችግረኞች ነው ፍጡር ሊፈታው ፍጡር ሊፈውሰው ያልተቻለውን ህመምና ሞት ፈጣሪ መድኃኔዓለም ክርስቶስ ለማዳን ስጋ መልበስን መዋሃድን ወደደ መረጠ እሾህ በእሾህ ይነቀሳል ነገር በነገር ይመለሳል እንዲሉ አዳምና ሔዋንን ለማዳን እነሱን መሆን አስፈላጊ ሆኖ ተገኘ ይህ ምንድነው? ያዳምን ባህሪ ባህሪ ማድረግ ያዳምን ስጋ መዋሃድ ያዳምን ነፍስ መዋሃድ ነፍስና ስጋን ተዋህዶ ነፍስና ስጋን ማዳን ትልቁ ምስጢረ ስጋዊና ምስጢረ ተዋህዶ እዚህ ላይ ነው ያለ መድኃኔዓለም ክርስቶስ አማኑኤል ኢየሱስ ክርስቶስ ለምን ከዚያው ከሰማይ በጸራሪያም ሆኖ አላዳናቸው ቢባል ስጋውን ተዋህዶ በስጋው ለስጋው ለመካስ ነፍሱን ተዋህዶ በነፍሱ ለነፍሱ ለመካስ እነዚህ ሁለት ህመምተኞች ስጋና ነፍስ መዳኒታቸው ያለ ከምን ነው ከስጋና ከነፍስ ጋር ነው ይሁን ክርስቶስ ከቅድስት ድንግል ማርያም ያላባት ያለ ዝር ያለ ሩካቤ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ቃል ከስጋ ጋር አንድ አካል አንድ ባህሪ ሆኖ እነዚህን ሁለቱን ህመምተኞች ያዳምና ሔዋን ስጋና ነፍስ በስጋውና በነፍሷ አዳነ ህማማተ መስቀል ሰሙነ ህማማት ሲነሳ መነሻው ተዋህዶ ነው የክርስቶስ ህማም መድኃኒት ነው ይያለው ቅድም አዎ ከእግዚአብሔር ተለይተው ልጅነታቸውን አጥተው ክብራቸውን ተነጥቀው በሲኦል የነበሩ
አባታችን አዳምና እናታችን ሔዋን አዳኛቸው መድኃኒዓለም ክርስቶስ እነሱን ለማዳን የነሱን ስጋ ተዋደ። ለዚህ ደግሞ ምክንያት ድንግል ማርያም ናት። እናምላክ ወላዲተ አምላክ ማርያም እምነ ወእሙ ለእግዚእነ ማርያም የኛ እናት ናት። ወእሙ ለእግዚእነ እየታችንም እናቱ ናት። ሳአሊ በእንቲያነ ስለኛ ለምኝልን ከመይ ማሐረነ ወይሳሐለነ ይምረን ይቅር ይለን ዘንድ የመድኃኒዓለም እናቱ ወላጅ እናቱ የኛ የበረከት የቃል ኪዳን እናታችን ድንግል ማርያም ለምኝልን ይላል ሊቁ። እሷ ድንግል ማርያም ናት የመድኃኒት ቤት ሆና የተገኘች። ከሷ የተዋደው ስጋ አዳምና ሔዋንን ከሞት ወደ ህይወት ከሲኦል ወደ ገነት ለመመለስ ከርሷ የተዋደው ስጋ ምክንያት ሆነ። ድንግል ማርያም ምክንያት ናት፣ የሷ ስጋ ደግሞ ምክንያት። እንግዲህ ድንግል ማርያም አንዳንድ ጊዜ ወላዲተ አምላክ ብለን ስንጠራት ውስጡ ትልቅ ምስጢር አለው። አምላክን የወለደች የአምላክ እናት ስንላት አምላክ ከሷ ለመወለዱ እሷ ምክንያት ናት። ከሷ ተወልዶ አዳምና ሔዋንን ለማዳኑ ደግሞ የሱ ሰው መሆን የሱ በዚህ ዓለም 33 ዓመት ከሶስት ወር መኖር የዓለም ድህነት የዓለም ህይወት እንደሆነ ምስጢር ነው፣ ትልቅ ምስጢር ነው። ባጭሩ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያለ ዘር ያለ ሩካቤ በህቱም ድንግልና ተጸንሶ በህቱም ድንግልና ሲወለድ የአዳምና የሔዋንን ካሳ በቤተልሔም ያለ ልብስ ቅጠል ለብሶ የበለስ ቅጠል ለብሶ ሲወለድ የአዳምና የሔዋንን ራቁትነት የአዳምና የሔዋንን ከክብር ባዶ መሆናቸውን እየካሰላቸው መሆኑ ይታወቃል። ሰሙነ ሕማማት ከልጅ ተወልጄ አድናለሁ ያለውን ለመፈጸም 3 ዓመት ከሶስት ወር ወንጌልን ካስተማረ በኋላ ጊዜው ሲደርስ በመስቀል ላይ ተሰቀለ። ይሁዳ ለ30 ብር ሸጠው፣ አይሁድ ገዙት። መድኃኒት ተሸጠ። መቼስ መድኃኒት ተገዝቶ አይደለ? ሐኪሞች መድኃኒት ያዛሉና ካዘዙ በኋላ መድኃኒት የታልና ወደዚያ ሄደው መድኃኒቱን ይገዛሉ፣ መድኃኒቱን ወስደው ይጠቀማሉ። ክርስቶስ የተሸጠ እኮ መድኃኒት ስለሆነ እኮ ነው። ይሁዳ በ30 ብር ነው የሸጠው የዓለምን መድኃኒት። እንዲሁ እኮ የዓለም መድኃኒት ክርስቶስ በከንቱ የተገኘ አይደለም። ለሱ ዋጋ ነው ተብሎ የሚነገር ባይሆንም በአንጻር ግን ሲታይ በግ ነው። ዮሐንስ ነው አበግ ብሎ የመሰከረለት በግ ነው። በጉ ተሽጧል። ኤርምያስን ተናግሮለታል። ነሱ 30 ብሩረ ሲወጣ ለክቡር የክቡር የጌታን ዋጋ 30 ብር ተቀበሉ ብሎ ጽፎታል። ተሸጠ። ሕማማት ማለት እዚህ ነው የሚጀምረው። አይሁድ መከሩ። ይሁዳ እነሱ ጋር መከረ። ለ30 ብር ተሸጠ መድኃኒቱ። እንደ በግነቱ 30 ብር፣ እንደ መድኃኒትነቱም እንዲሁ። ይሁዳ ሻጭ ነው፣ አይሁድ ገዦች ናቸው።
የሚድኑት ደግሞ ሕያዋንም ሙታንም ናቸው። ሕያዋንም ሙታንም ናቸው። ሙታን ከአቤል ጀምሮ እስከ ዕለተ ዓርብ ድረስ ክርስቶስ ተሰቅሎ ነፍሳትን እስካወጣበት ድረስ ያሉት እነዚያ በስጋ ሙታን ናቸው፣ በነፍስም ሙታን ናቸው። ስጋቸው ወደ መቃብር ወርዷል፣ ነፍሳቸው ወደ ሲኦል ወርዳለች። ስለዚህ ሙታን ናቸው። ሕያዋን የሚባሉ ደግሞ በሕይወተ ስጋ ያሉ በተሰቀለበት ጊዜ የነበሩ ሰዎች ሕያዋን ናቸው። ያመኑበት ሰዎች ድነዋል። 3 ዓመት ከ3 ወር ወንጌልን ሲያስተምር ባደረገው ታምራት፣ ባስተማረው ትምህርት አምነው ድውያነ ስጋ በታምራት ድውያነ ነፍስ በትምህርት ድነዋል። ድውያነ ስጋ የሚባሉ የስጋ በሽተኞች እንደነ መጻጉዕ ያሉ እንደነ ጎብት እንደነ ደም ይሁዛ 12 ዓመት ደም ሲፈሳት የነበረችው ሴት፣ እነዚህን የመሰሉት የስጋ ህመምተኞች ናቸው። የነፍስ ህመምተኞች የሚባሉ ደግሞ ሀጣን መጸባሃን የሚባሉ እንደነ ማርያም እንተ ፍረት በዝሙት የነበሩ እንደ ፈያታዊ ዘየማን በስርቆት የነበሩ እነዚህ ደግሞ የነፍስ ህመምተኞች ነበሩ። ታድገ ለከ ኃጢአትከ ታድገ ለኪ ኃጢአትኪ፣ ኃጢአትህን ይቅር ብያለሁ፣ ኃጢአትችን ይቅር ብዬሻለሁ ሲላቸው እነዚህ የነፍስ ህመምተኞች ድነዋል። ኃጢአትህን ይቅር ብያለሁ፣ ይቅር ብዬሻለሁ ማለት የነፍስ ድህነት ይባላል። ሰሙነ ሕማማት በኋላ ሆሳዕና እሁድ በአህያ ተቀምጦ ዘንባባ እየተጎዘጎዘለት የተነገረው ትንቢት በኢሳይያስ በዘካርያስ የነገረው ይፈጸም ዘንድ በአህያ ተቀምጦ ገባ፣ ተመሰገነ። ምክሩ ያን ጊዜ ተጀመረ። አይሁድ ደስ አላላቸውም፣ ፊትም ይጣሉት ነበር። የሆሳዕና ዕለት በጣም ሕማሙን መከራውን በምክር አንድ ሆነው ተሰብስበው አጠናከሩት። ሰኞ እንዲሁ፣ ማክሰኞ ዋፈድፈዱ በጌታ ላይ እጅግ መከሩበት። እረቡ ምክራቸውን ፈጸሙ ይላል። እረቡ ምክሩ የተፈጸመበት ነው። የጌታ ምክረ ሞቱ የሞቱ ምክር እረቡ ተፈጸመ። ሐሙስ ምሴተ ሐሙስ ነው። የሐዋርያትን እግራቸውን አጥምቆ ቅዱስ ሥጋውን ክቡር ደሙን አቀብሎ ይሁዳም በዚህ ጊዜ አብሮ ስለነበረ ከእናንተ አንዱ ያስይዘኛል ሲላቸው ሕማሙን ሲነግራቸው እኔ ነኝ ሲሉ ይሁዳም እኔ ነኝ ሲል አብሮ አንተ ትላለህ አለው። ምልክቱንም ነገራቸው። ሐዋርያት ተደናገጡ። ማን ይሆን ሲሉ እጁን ወደ ወጭቱ ከኔ ጋራ የሚሰደው እሱ ያዝዘኛል አላቸው። ይሁዳ ለዚህ ምክንያቱ ነው ተገኝቷል። በኋላ ይሁዳ ሂዶ ከአይሁድ ጋር የጀመረውን የክርስቶስን ሕማማት በምሴተ ሐሙስ ጨረሰው። 30 ብር ተቀበለ። እሱ ከነሱ 30 ብር ተቀብሎ እሱ ደግሞ ጌታን ለነሱ ሰጣቸው። ተቀብሎች ነበረ። እነሱ ጌታን ከይሁዳ እጅ ሲቀበሉ፣ ይሁዳ ደግሞ እዚያ በፊት 30 ብር ተቀብሎ ነበር። ተቀባበሉት። ሻጭና ገዥ ተሰይጠ ለሰላሳ ብር ይለዋል። ለሰላሳ ብር ተሸጠ። የዓለም ቤዛ የዓለም መድኃኒት ሰሙነ ሕማማት። ይሁዳ ከሸጠው በኋላ አይሁድ ተረከቡት። እስር ቤት አስገቡት። ሕማሙ ተጀመረ። ሰሙነ ሕማማት
ሌሊት ሲያወጡት ሲያገቡት ሲያንገላቱት ሲገፉት ሲያጋፉት አድረው ወጸሊ ወተማከሩ ሊቃነ ካህናት ሲነጋ አርብ ማልዳ ሊቃነ አቆሙት ተከሰሰ ተከሶ ቀረበ በአንጻሩ ጲላጦስ ዳኛ ነውና መርምሮ ምንም ወንጀል ስላላገኘበት ለበዓል አንዳንድ ስረኛ ይፈታላቸው ነበርና በርባን ልፍታላችሁ ወይስ ኢየሱስ ክርስቶስን ሲላቸው በርባን ልፍታልን ይላሉ። ወንበዴውን ቀማኛውን እንዲፈታ ይቅርታ መልእክት አቀረቡለት። ምንም የማያውቀውን ንጹሐ ባህሪ የሆነውን ኢየሱስ ክርስቶስን ግን ስቀለው ስቀለው አሉት። ህማሙ ሁሉ መከራ ነው። ስቀለው ስቀለው የሚለው ራሱ ለመስቀል እንዲቀርብ ወደ መስቀል እንዲወጣ የአይሁድ ቃላቸው ዋየ ለቃሎም ይላል። ቃላቸው በረታ የክርስቶስ ማማቱ የተነገሩትን ሲፈጸም ዘንድ። በኋላ ጲላጦስ ንጹሐንም ደሙ ለዝብ ሲኔ ከዚህ ሰው ደም ንጹህ ነኝ ብሎ እጁን በውሃ ታጥቦ አሳልፎ ሰጣቸው። መከራ መስቀሉ ከጧት እስከ 6 ሰዓት ድረስ ያው በፍኖተ መስቀል ይነገራል ሲፈጸሟል። ተሰቀለ፣ ሞተ፣ ተቀበረ። እስከዚህ ድረስ ሕማማተ መስቀል ይባላል። እስከ መቃብሩ ድረስ ሕማማተ መስቀል ይባላልና ሕማማት ማለት ሰሙነ ሕማማት ማለት ከወሳይና ጀምሮ እስከ ቀዳም ስዑር ያለው ዕለታት ያሉት ዕለታት ይህ የክርስቶስ መከራ የሚታሰብባቸው ሰሞን ማለት ነው። ሕማሙ ሞቱ በአራቱ ወንጌላውያን ተጽፏል። ማቴዎስ ወንጌል 27፣ የማርቆስ ወንጌል 14፣ የሉቃስ ወንጌል 23 15 የማርቆስ ወንጌል 15 የሉቃስ ወንጌል 23 የዮሐንስ ወንጌል ምዕራፍ 19 ይህን ይናገራልና ድርሳነ ማህየዊ ይህን ይናገራል። ድርሳነ መስቀል ይህን ይናገራል። በተለይ ግብረ ሕማማቱ በሰሙነ ሕማማት የሚነበበው ግብረ ሕማማት የሚባለው መጽሐፍ የሰኞውንም የማክሰኞውንም የሮቡውንም የሐሙሱንም የዓርቡንም የቅዳሜውንም የሰሙነ ሕማማትን ምስጢር ሙሉ በሙሉ ይነግረናል ያስተምረናል። እና ሰሙነ ሕማማት ማለት ክርስቶስ የተቀበለው መከራ የሚታሰብበት ሕማማት መከራዎቹ እንዲህ አድርጎ አዳምና ሔዋንን ከሲኦል አወጣቸው። እንግዲህ የእሱ ሕመም ለአዳምና ለሔዋን መድኃኒት ሆናቸውና በስጋቸውም በነፍሳቸውም አዳናቸው። ከሲኦል አውጥቶ ገነት አገባቸው። እና የክርስቶስ ሕማማት ማለት መድኃኒት ማለት ነው ትርጉሙ። እንደ ገጸ ንባብ ሕማም ይባላል። እንደ ትርጓሜና እንደ ምስጢር ደግሞ ሕይወት መድኃኒት ይባላል። በሕማማት ሥጋሁ ቤዘወነ ይላል በመጽሐፈ ኪዳን በትምህርተ ባቱ ላይ ተሰቅለ በእንቲአነ ስለኛ ተሰቀለ ወመስቀሉ ኮነ ሕይወትነ በመሰቀሉም ሕይወታችን ሆነልን ተደረገልን። በሕማማተ ሥጋሁ ቤዘወነ በሥጋው መከራ ተቀብሎ በአምላክነቱ መከራ የማይስማማው እሱ በሰውነቱ በሥጋ መከራ ተቀብሎ ቤዘወነ አዳነን ነውና የክርስቶስ ሕማም ስሙ ሕማም ነው። እኛ ግን መድኃኒታችን ስለሆነ መድኃኒታችን የምናስብ መከራውን ስናስብ መድኃኒታችን ማሰባችን ነው፣ የእኛ አንድነት ማሰባችን ነው። እና ከወሳይና እስከ ቀዳም ስዑር ያሉት ዕለታት ሰሙነ ሕማማት ተብለው ይነገራሉ። የቤተ ክርስቲያናችን ስርዓት ስግደት አለ ለካይል አቡነ ዘበሰማያት ኪርያላይሶን በየሰዓቱ ከስግደት ጋር ይጸለያል። በየገዳማቱ በየአድባራቱ በሁሉም በከተማው በገጠሩ ሁሉ
ይጸለይበታል። በዚህ ሰሙነ ማማት ግብረ ማሙ ይነበባል። ግብረ ማሙን መስማት በየሰዓቱ ሰዓተ ስግደቱ ሲደርስ መስገድ፣ ጸሎቱን አብሮ መጸለይ ለክርስቲያን ሁሉ ታዟል። ትልቁ መጽሐፍ ግብረ ማም የሚባለው መጽሐፍ ይናገራል ምን ምን ማድረግ እንዳለብን ዘርዝሮ ይናገራል። ሴት ወንድ፣ ካህን ምእመን፣ ወጣት ሽማግሌ አይለይም። ሁሉም በክርስቶስ ክርስቲያን የተባለ ሁሉ በሰሙነ ሕማማት የክርስቶስን ሕማምና ሞት እያሰበ መጸለይ፣ መስገድ፣ መጾም እንዳለበት ታዟል። በሰሙነ ሕማማት መካከል የማይከናወኑ ነገሮች አሉ። ሆሳዕና ሰረወተ ሕዝብ ከሆነ ሕዝቡ ከተሰናበተ በኋላ ጸሎተ ፍታት፣ ሰው ቢሞት ፍታት አይኖርም፣ አይደረግም። መስቀል መሳለምም የለም። ቡራኬ የለም። ከሰኞ ጀምሮ ክርስትና አይነሳም። የሞተ ሰውም ቢኖር ፍታት አይፈታም። ቅዳሴ የለም። ስጋ ወደሙ ቁርባን የለም። ማህሌት አይቆምም። ሰዓታት አይቆምም። አሁን በዘመነ ወንጌል በአዲስ ክርስቶስ ከተሰቀለ በኋላ ለቤተ ክርስቲያን የተሰሩት ሁሉ በሰሙነ ሕማማት አይፈጸሙም። ምክንያቱ ምንድነው? ይቺ ሳምንት የ5500 ዘመን የዓመተ ፍዳ የዓመተ ኩነኔ ምሳሌ ናት። ያን ጊዜ ክርስቶስ ወደዚህ ዓለም ከመምጣቱ ከድንግል ማርያም ከመወለዱ በመስቀል ከመሰቀሉ ቀኝ ጎኑን በጦር ተወግቶ ትኩስ ደም ጥሩ ውሃ ከመፍሰሱ በፊት ይህ ሁሉ የለም ነበረ። የዓመተ ፍዳ ዓመተ ኩነኔ የሚባለው የ5500 ዘመን የጨለማ ዘመን ነው። መስቀል የሌለበት፣ ጥምቀት የሌለበት፣ ፍትሐት የሌለበት፣ ቁርባን የሌለበት፣ ክርስትና ጥምቀት የሌለበት ዘመን ነበረ። ክርስቶስ ከተሰቀለ በኋላ ግን እሱ ሲሰቀል የእሱ መስቀል ለዓለም ቤዛ ሆኖ ተሰቅሎ ያዳነበት መስቀሉ በደሙ ከበረና ቡራኬ መባረኪያ ሆነ። የሚባረከው ሁሉ በመስቀል መባረክ ጀመረ። ከዚያ ወዲህ ቅዱሳን አባቶቻችን ሐዋርያት ናቸው። መስቀልን በእጃቸው ይዘው ለቡራኬ አገልግሎት ያዋሉት ከሐዋርያት ጀምሮ በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ ሰደዱ አጋንንተ ወሰበሩ ጣዖታተ ይላል። ክርስቶስ በተሰቀለበት መስቀል ቅዱሳን ሐዋርያት አጋንንትን አስወጥተው ሰደዷቸው፣ ጣዖታትንም ሰበሩበት ይላል። ቡራኬው ያን ጊዜ ነው የተጀመረ። ስለዚህ ከዚያ በፊት ቡራኬ ስለ መስቀል ስላልነበረ ቡራኬ አለመኖሩን ለማሳየት ክርስቶስ ጎኑን ተወግቶ ትኩስ ደም ጥሩ ውሃ ከማፍሰሱ በፊት ጥምቀት፣ የልጅነት ጥምቀት አልነበረም። ቁርባኑም ስጋው ደሙ አልነበረም። ያንን ለማሳየት ይህ ሰሙነ ሕማማት የዓመተ ፍዳ የዓመተ ኩነኔ ምሳሌ ነው በማለት በቤተ ክርስቲያን ሁሉ ነገር እስከ ትንሣኤ ድረስ ይቆያል ማለት ነው። እና የብሉይ ኪዳን ወይም የዘመነ ኦሪት ስርዓት እንዲነበረ ብሎ ለማሳየት ስለሆነ በሰሙነ ሕማማት ሰው ቢሞት ፍታት አይፈታም። ግን ያ ሰው ስላልተፈታ ይኮነናል ማለት አይደለም።
ያስቆናል ማለት አይደለም። ዛምኖ ዘተጠመቀ ይድን ያመን የተጠመቀ ይድናል ያላመን ያልተጠመቀ አይድንም። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ዘበላ ስጋዬ ወሰተ ደሜ በሕይወ ዘላለም ቅዱስ ስጋዬን ክቡር ደሜን የተቀበለ ዘላለም ሕይወት አለው ብሎ በዮሐንስ ወንጌል 6:56 ላይ ጌታችን ያስተማረው ትምህርት መድኃኒት ነው። በክርስቶስ ክርስቲያን በወልድ ውሉድ ተብሎ ተጠምቆ ስጋውን ደሙን ተቀብሎ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለደ ሰው ሁሉ ኃጢአት ካልሰራ ኩነኔ የለበትም። ኃጢአት ከሰራ ደግሞ ተጠምቀሃል ስጋውን ደሙን ተቀብለሃል ተብሎ ከፍርድ አይድንም አያመልጥም። ስለዚህ የሰሙነ ሕማማት ስርዓት አንዳንድ ጊዜ ብዙ ሰዎችን ያደናግራል። በሰሙነ ሕማማት እንዳልሞት እባክህ ይላሉ። ፍትሐቱ ስላልተፈታላቸው የማይጸድቁ እየመሰላቸው፣ ስለዚህ በሰሙነ ሕማማትም ለሚሞቱ ሰዎች የሆሳዕና ዕለት ቅዳሴ በኋላ ጸሎተ ፍትሐት ይካሄድላቸዋል እና በጸሎተ ሐሙስ እማሄ እጅ መነሳሳት የለም። በሰሙነ ሕማማት ያው መነሻው ይሁዳ ጌታን በመሳም ስላስያዘው በሲምኑ ታገበው ለወልደ ጓለመያው ብሎታል። ህዶ ሲስመው አንተ ይሁዳ እኔን በመሳም ታይዘኛለህ ብሎ የይሁዳ መሳም እንደ ንክሻ ይቆጠራል ይላል አባ ጊዮርጊስ ዘጋስጫ። በሰሙነ ሕማማት መልክአ ሕማማት የሚል ያዘጋጁት በየሰዓቱ የሚጸለይ ጸሎት አለ እና እዚያ ምን አሉ እሳቸው? ስእመተ ይሁዳ ኮነከ አምሳለ ነሲክ ይለዋል። የይሁዳ መሳም ጌታዬ አንተን እንደ ንክሻ እንደ መንከስ ሆኖብሃል ይሉታል። ጣውን ፍቅር አስመስሎ ስለመጣ ስለዚህ ያን ለማስታወስ በሰሙነ ሕማማት መሳሳም የለም ይባለው መነሻው ያ ነው። ለማስታወስ ነው። ምንጊዜም አንዳንድ ነገሮችን ለማስታወስ ነው። ጸሎት የሚጸለዩ ጸሎቶች እንግዲህ መልካ መልክ ብቻ ነው እንጂ የማይደገም በቤተክርስቲያናችን ስርዓት ሌላው ይደገማል። ማህሌት ግብረ ሕማሙ ሊጀመር ሲል ለካይል ከመባሉ በፊት የሰባት ቀን ውዳሴ ማርያም ይደገማል። ውዳሴ ማርያም ይደገማል። ዳዊት ሙሉ ዳዊት ነው የሚደገም። ነቢያት ይደገማል። ሌሎች ጸሎቶች ሁሉ ይጸልያሉ። እንግዲህ በቤተ ክርስቲያን በውስጥ የሚፈጸመውን ስርዓት ነው የምንነጋገር። በውስጥ የሚፈጸመው ስርዓት ነው በውጭ ደግሞ የሚፈጸም አብሮ እና ከቤተ ክርስቲያኑ ውስጥ በግብረ ሕማማት የታዘዙት የሚጸለዩት ጸሎቶች ሁሉ በውጭም ይጸልያሉ። በተለይ በሰሙነ ሕማማት ዳዊት በየሰዓቱ ነው የሚደገም፣ ይዘለቃል። ብዙ ጊዜ በብዛት ነው የሚደገም። በየሰዓቱ ይታደላለሁ ዳዊት፣ መዝሙረ ዳዊት፣ ውዳሴ ማርያም እንዲሁ። ስለዚህ መልካ መልክ ብቻ አይደገምም። ይኸውም ያው ከይሁዳ መሳም ጋር የተያዘ ነው። ምክንያቱ ይሁዳ ከአይሁድ ጋር ሲነጋገር የሰጣቸው ምልክት እኔ ሄጄ የምስመው ነው። መልኩ ከዮሐንስ ወልደ ነጎድጓድ ጋር ይመሳሰላል የጌታ መልክና፣ ተሳስታችሁ ዮሐንስን እንዳትይዙ እኔ ሄጄ ስመዋለሁ መልኩን እኔ አሳያችኋለሁ ስላላቸው ሂዶ መልኩን ለይቶ ስላሳየ መልክ የማይደገምበት ምክንያት ለዚህ ነው ይባላል። አባቶቻችን እንደዚህ ይሉናል። መልክ ማለት እንግዲህ ለዝክረ ስምከ ይልጀምርና ለስርተ ርእስከ ለርእስከ ለገጽከ እያለ ነው የሚሄድ። ለራስ ጸጉርህ፣ ለራስህ፣ ለፊትህ፣ ለቀራንቲከ ለቅንድቦች፣ ለአይኖች እያለ
ከራስ ጸጉር እስከ እግር ጥፍር ድረስ ያለውን መልክ የሚገልጽ ነው መልክ ማለት። እና ይሁዳ መልኩ ይሄ ነው ብሎ ስላሳየ ልክ መሳሳም እና እጅ መነሳሳት የይሁዳ ምልክቱ ነው በሰሙነ ሕማማት ይቆይ እንደተባለው መልክም የማይደገምበት ከዚያ ጋር አብሮ የተያያዘ ነው። ምስጢሩ አንድ ነው ማለት ነው። ሌላው ጸሎት ይጸለያል። ሌሎችን ጸሎቶች መጸለይ ይቻላል። በቤተክርስቲያናችን ቅዳሴ የለም፣ ኪዳን አይደረስም፣ ሌላው ሁሉ አይፈጸም። ስግደት ራሱ በሰሙነ ሕማማት ይሰገዳል፣ በዓላትም ቢሆኑ ይሰገዳል። ምክንያቱም በሰሙነ ሕማማት ቅድም እንዳልኩት የሐዲስ ስርዓት አይፈጸምም፣ የብሉይ ነው፣ የብሉይ ኪዳን ነው። ስለዚህ ቅዳሴው የማይቀደስ ያቺ ሳምንት የዓመተ ፍዳ ዓመተ ኩነኔ ምሳሌ ክርስቶስ ከመሰቀሉ በፊት ስጋው ደግሞ አልነበረም ለማለት ጥምቀትም የተቋረጠ ሕፃናት የማይጠመቁ ለዚሁ ስለሆነ የሰሙነ ሕማማት በዓላት የሚከበሩ በስግደት ብቻ ነው። በስግደትና በጾም በጸሎት በሶስቱ ማህሌት አይቆም፣ ሰዓታት አይቆም፣ ቅዳሴ አይቀደስ። ስለዚህ በስግደት ብቻና በጾም በጸሎት ስለሆነ የሐዲሱ ስርዓት ወደ ሰሙነ ሕማማት አይመጣም፣ አይገባም። ሰሙነ ሕማማት ለየት ያለ ነው እና የሰሙነ ሕማማት በዓል የሚከበረው በስግደት ስለሆነ በሰሙነ ሕማማት ስግደት አይከለከልም። በዓል ነው አትስገዱ አይባልም፣ ይሰገዳል። ሌላ ማክበሪያ የለውም። በዓሉ የሚከበረው በስግደት በጾም በጸሎት በሶስት ነገሮች ነው። አንደኛ በስግደት፣ ሁለተኛ በጾምና በጾም ሶስተኛ በጸሎት። በዚህ ነው የሚከበር። ምእመናን፣ ቤተክርስቲያናችን ይህንን ታስተምራናለች። ነሳደው ነው ጸረ ሕማመነ መከራችን ተቀበለ ይላል። እንግዲህ 6666 ግርፋት መገረፉ፣ እጆቹን እግሮቹን በቀኖት መቸንከሩ፣ ጎኑን በጦር መወጋቱ፣ መስቀል ተሸክሞ ከክርስቶስ እስከ ቀራንዮ መጓዙ፣ መውደቁ፣ መንገላታቱ፣ በጥፊ መመታቱ፣ ምራቅ በፊቱ ላይ መተፋቱ፣ የእሾህ አክሊል በራሱ ላይ መቀዳጀቱ፣ እስከ ሞት ድረስ በመስቀል መሰቀሉ፣ ተጠማው ማለቱ፣ ሁሉ ተፈጸመ ማለቱ፣ ቅዱስ ነፍሱን ከቅዱስ ሥጋው በስልጣኑ መለየቱ፣ ይህ ሁሉ ሰሙነ ሕማማት በሚለው ይካተታልና የክርስቶስ ሕማሙ ሞቱ የሚታሰብበት ሰሞን ሳምንት ማለት ነውና እንግዲህ ክርስቲያኖች የእኛ መድኃኒት ስለሆነ ይህን መድኃኒት የምናስብበት የምንወስድበት ማለት ነው። ለእኛ ብሎ የተቀበለውን ሕመም ለእኛ ነው፣ ለማንም ለእሱ እሱ ምንም የሌለበት ንጹሐ ባሕርይ መጻ ጠባ ከመበግ እንደ በግ ሊሰዋ መጣ። የተረክበ ሐሰት ውስተ አፉሁ በአንደበቱ ክዳት ሽንገል አልተገኘበትም። ይገብረ ኃጢአተ ኃጢአት አልሰራ እንዲሁ ዓለምን ለማዳን ብቻ መከራ ተቀበለ። ይህን የምንይዘው ክርስቶስ እንዴት ሞተ? እንዴት ተሰቀለ? ዓለምን ለማዳን ብቻ ታመመ፣ መከራ ተቀበለ፣ ሞተ። ማሰሪያው ይሄ ነው። በሱ ምንም የለበትም፣ ትንሽ ነገር የለበትም፣ ምክንያት የለውም እና ንጹሐ ባሕርይ አምላካችን ለእኛ ምሎ ተቀበለውን መከራ የምናስብበት ስለሆነ ባለቤቶች ነን፣ ባለቤቶች ነን። ደግሞ ይህ ህመሙ መድኃኒት ስለሆነ ለእኛ የራሳችን መድኃኒት የምናስብበት ነው። ሐኪሞች መድኃኒት ተቆጣጥራችሁ በሰዓቱ ውሰዱ እንድትድኑ ይሉናል። ይቺ ሰሙነ ሕማማት የክርስቶስን ህመም ስናስበው መድኃኒታችን እያሰብን ነው። ኋላ በትንሣኤው ደግሞ ስጋውን ደግሞ ስንቀበል የመጨረሻ መድኃኒታችን እንቀበላለን፣ እንወስደዋልና። ይህን ይመስላል የሰሙነ ሕማማት ጸሎት። እያላችሁበት ናችሁ
በዓሉን ሰሙነ ማማቱን አክብራችሁ ሁላችንም ማክበረን ለበዓለ ትንሣኤው ደርሰን በዓሉን ማክበር የአምላካችን ቅዱስ ፈቃዱ ይሁንልን። ለክርስቲያን በሌለበት የምትኖሩ ወገኖቻችን፣ እህቶቻችን፣ ወንድሞቻችን በተለያየ ሀገር ትኖራላችሁና እግዚአብሔር ቸር ነው፣ ሁሉን ያያል። በቻላችሁት መጠን ሰዓቱን እያያችሁ ስገዱ። ሰዓቱ የሚሰገድበት ነግ ማልዳ ጧቱ 12 ሰዓት ላይ ከሰኞ ጀምሮ እስከ አርብ ድረስ 3 ሰዓት ላይ ከጧቱ 6 ሰዓት ላይ 9 ሰዓት ላይ 11 ሰዓት ላይ ንዋም ከምሽቱ 3 ሰዓት የሌሊቱ 6 ሰዓትም የ9 ሰዓትም የ11 ሰዓትም አለው። እንደዚሁ ነው የሰሙነ ሕማማት ጸሎት ስግደት የመዓልቱም የሌሊቱም አለው። ግን የሌሊቱ እንደ ችሎታው ስለሆነ በውጭ በሩቅ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ሰዓቱን እያያችሁ ያቅማችሁን ስገዱ። ቤተክርስቲያን በሌለበት ያላችሁት ነው። ቤተክርስቲያን ካለበት ያላችሁት ቤተክርስቲያን እንዳችሁ ይቻላችሁትን ያህል ተሳተፉ። ቤተክርስቲያን በሌለበት ያላችሁ ደግሞ ስዕለ ስቅለቱን ስዕለ ማርያም ፊታችሁ ላይ አድርጋችሁ ስገዱ። እግዚአብሔር እኮ ያያል። በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ኢትዮጵያዊ ጃንደረባ ኢየሩሳሌም ሂዶ እጅ ነስቶ ሲመለስ መጽሐፈ ኢሳይያስ ምዕራፍ 53 ቅድም ያልኩትን የክርስቶስን ሕማሙት ያነብ ነበር ይላል። ብቻውን ነው ኢየሩሳሌም ሆኖ ብቻውን በሰው ሀገር ማለት ነው። ያነበበ እየደገመ ሲሄድ የእግዚአብሔር መልአክ ይላል ፊልጶስ የተባለውን ሐዋርያ ጋዛ ወደሚባል ሀገር ሂድና አንድ ሰው ታገኛለህ፣ እሱን አስተምረው ብሎት ያን ኢትዮጵያዊን ጃንደረባ ፊልጶስ በደመና ተነጥቆ መጥቶ ሰረገላውን ተከተለው አለው። ሲከተለው ቆመለት። ቀረብ ብሎ አንተ የምታነበውን ታውቀዋለህ አለው። አይ አላውቀውም፣ ያስተማረኝ የለም አለ። እና እስቲ ውጣ እናስተምረኝ አለው። አብሮ ወጥቶ እንደ በግ ሊሰዋ መጣ። በመከራው ጊዜ አፉን አልከፈተም። አንደ ኃጢአት የለበትም። ስለኛ ቆሰለ፣ ስለኛ ደቀቀ፣ ስለኛ ተገረፈ፣ በሱ ቁስል እኛን አዳንን ይላል። ይህ ስለማን ነው አለው ኢትዮጵያው ጃንደረባ። ነቢይ ስለ ራሱ ነው የተናገረው ኢሳያስ ወይስ ስለሌላ ነው አለው። ይሄማ እኛን ተሰቅሎ ያዳንን መድኃኔዓለም ክርስቶስ በዕለተ ዓርብ የተቀበለው መከራ ነው፣ አምላካችን ፈጣሪያችን ነው ብሎ ገልጦ ሲነግረው ወዲያውኑ ያ ኢትዮጵያዊ እባክህ አጥምቀኝ፣ እንዳልጠመቅ ማን ይከለክለኛል አለው። አጠምቃለሁ ብሎ ወዲያው አጠመቀው። መንፈስ ቅዱስ ሲወርድ አየ ይላል። ወዲያው ብቸኛ ማለት ነው እንግዲህ፣ በሰው ሀገር ነው ያለ፣ ካህን አላገኘም። ግን እግዚአብሔር ቸር ስለሆነ መልአኩን ልኮ መልአኩ ደግሞ ፊልጶስን ሂድ ብሎ ካህን ላከለት መጽሐፉን እያነበበ እና አሁንም ቤተ ክርስቲያን በሌለችበት ሀገር የምትኖሩ ወገኖቻችን ክርስቲያኖች እንደዚያ ኢትዮጵያዊ መጽሐፉን አንብቡ። መጽሐፍ ቅዱስ መጽሐፈ ኢሳይያስ ምዕራፍ 53ን አንቡት። ልክ እንደ ኢትዮጵያዊው የእግዚአብሔር መልአክ ይቀበልላችኋል፣ ይሰማላችኋል። ያ ኢትዮጵያዊ እኮ ምስጢሩን አያውቀው ምን አይለው ዝም ብሎ ነው የሚያነብ። ግን እግዚአብሔር ቸር ነው፣ የተማረ ያልተማረ አይንቅም። እና በላችሁበት ሁናችሁ ሰሙነ ሕማማትን በጸሎት በስግደት አስቡ። ቤተ ክርስቲያን በሌለበትም ሁናችሁ ያ ሰው እኮ ቤተ ክርስቲያን አልነበረም። ያን መጽሐፍ ኢሳያን ሲያነብ እኮ ያን ጊዜ መጽሐፍ ቤተ ክርስቲያን እኮ አይደለም፣ ሜዳ ላይ ነው። ግን ይመለከታል። በመመልከቱ ግን በትጋቱ የእግዚአብሔር መልአክ ፊልጶስን ሂድ አስተምረዋል። እና ለእኛም እግዚአብሔር ይመለከትልናል ማለት ነው። ጸሎታችን ይመለከታል፣ ስግደታችን ይመለከታል።
ስለዚህ ባላችሁበት ሆናችሁ ስለ ስዕሉን ስለ ስቅለቱን ስለ ማርያምን ስለ ስላሴን ከፍታችሁ አድርጋችሁ ስገዱ መጽሐፉን ተመልከቱ በተለይ መጽሐፈ ኢሳይያስ ምዕራፍ 53ን በደም ተመልከቱት እንደ ኢትዮጵያዊ ይሄ ኢትዮጵያውያን ትጋት ነው ኢትዮጵያዊ ለኛም ትምርት ይሆነናልና ይያላችሁበት ሆናችሁ ጸልዩ አትደንግጡ አይዟችሁ የእግዚአብሔር መልአክ ለናንተም ሰው ይሰድላችኋል ጸሎታችሁን ዝግላችሁን ይቀበላችኋልና ባላችሁበት ሆናችሁ ጸልዩ እግዚአብሔር የልብን ቅንነት ነው የሚያይ እና በርቱ ላለው ሰሙነ ሕማማትን ስናስብ በተለይ የዕለተ ዓርቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሊቶስጥራስ ከቀራንዮ ድረስ ያደረገው ጉዞ ፍኖተ መስቀል ይባላል ይሄውም የመስቀል መንገድ ማለት ነው 14 ተብሎ ተጽፏል 14ቱ ፍኖተ መስቀል ከጲላጦስ አደባባይ እስከ ተቀበረበት እስከ ጎልጎታ ድረስ የሚያስሄድ መንገድ ነው የመጀመሪያውና አንደኛው ጌታችን መድኃኔዓለም ክርስቶስ ከጲላጦስ አደባባይ ቀርቦ ለፍርድ ልብሱን አይሁድ ገፈው ከሌሜዳ ቀይ ግምጃ አልብሰው በርባንን ልፍታላችሁ ሲላቸው አይደለም ማን ነው ኢየሱስ ክርስቶስን ፍታላችሁ ሲላቸው በርባንን ፍታልን ኢየሱስ ክርስቶስን ግን ስቀለው ብለው የመጀመሪያ ጊዜ ክስ ያቀረቡበት የመጀመሪያው ምዕራፍ ይባላል ሁለተኛው ምዕራፍ ፍርዱ ከተፈረደ በኋላ ጲላጦስ ከፈረደ በኋላ የሾህ አክሊል በራሱ ላይ ደፍተው መስቀሉን ያሸከሙበት ሁለተኛው ምዕራፍ ነው መስቀል የተሸከመበት መድኃኔዓለም ሁለተኛው ምዕራፍ ሶስተኛው ምዕራፍ መስቀሉን እንደተሸከመ ለመጀመሪያ ጊዜ የወደቀበት ነው መጀመሪያ ወደቀ መስቀሉን እንደተሸከመ ይህ ሶስተኛ ምዕራፍ አራተኛው ምዕራፍ መሄዳችን ወላዲተ አምላክ ቅድስት ድንግል ማርያም ልጇ ተይዞ አይሁድ እየጮሁበት መስቀል ተሸክሞ ከሊቱ 10 ወደ ቀራንዮ ሲጓዝ በርቀት ስታየው የልጇ ደሙ እየፈሰሰ ወዙ እየፈሰሰ በርቀት ስታየው እሱም ቀና ብሎ ሲያያት ያን ሁሉ መከራ ሲቀበል አይታ ያዘነችበት ያለቀሰችበት ምዕራፍ ቦታ ነው በጣም እንባ የወረደበት የሚያቃጥል እንባ ለማርያም ይባላል በግብረ ሕማማት የማርያም ልቅሶ የሚል መጽሐፍ አለ በየሰዓቱ ይነበባል አርብ ለማርያም ሐዋርያት የተዳችሁ ያለች ሐዋርያት እነ ጴጥሮስ ወዴት ሄደ ጴጥሮስ ወዴት ሄደ ያለች ዮሐንስ ብቻ ነው ያልተለየ እሷ ጋራ ሌሎች ሐዋርያት ሁሉ አልነበሩምና ልጄ ብቻውን ሌላ ወንድም የለው ተከታይ የለው ሐዋርያት የተዳችሁ ነው ያለች ያዘነችበትና ያለቀሰችበት ምዕራፍ ነው አራተኛው ምዕራፍና እሷ ልቅሶ እናስባለን የሱን መከራ ስናስብ እሷን ሀዘን እናስባለን በፊቷ ላይ የሚወርደው እንባ እንደ ሳት የሚያቃጥል ነበር ድርሰቱ እንዲህ ይላል ሰላም ለመላእክት በሳታን ለውያ ይየሰቀሉ በኩረኪ ውሉደ ራሔል ወልያ ለፊትሽ ሰላምታ ይገባልና በሳታን ለውያ በእንባ እሳት የተቃጠሉ ፊቶች ጉንጮች ይየሰቀሉ በኩረኪ ውሉደ ራሔል ወልያ የሊያና የራሔል ልጆች ልጅሽን በሰቀሉት ጊዜ መስቀል ባሸከሙት ጊዜ ፊቶችሽ በእሳት በእንባ እሳት ተቃጠሉ ይላልና በጣም የሚያቃጥል እንባ ነው
አራተኛው ምራፍ ሷንም እናስብበት ማለት ነው። አምስተኛው ምራፍ ስምዖን ቀሬናዊ የጌታን መስቀል የተሸከመበት ነው። ስምዖን ቀሬናዊ ደግ ሰው ነውና ከአይሁድ ከክፉ ምክራቸው አልጨመርም ብሎ ወደ ሌላ ቦታ ቆይቶ ሲመለስ አይሁድ ና ብለው አስገድደው መስቀሉን እንዲሸከም አደረጉት። መስቀሉን መሸከም አልቻለም፣ ወደቀ። ምስጢሩ ግን ከበረከተ መስቀሉ እንዲሳተፍ አድርጎታል። መድኃኔ ዓለም ክርስቶስ ዘየጸረ መስቀል ሞቴ ይክሊ ጸመደኒ፣ መስቀሌን ተሸክሞ ያልተከተለ ለእኔ ሊሆን አይገባም ብሎ ነበር። ስምዖን መስቀሉን ተሸክሞ ስለተከተለ የእሱ መሆኑን ገልጾለታል። የእሱ ደቀ መዝሙር ነው፣ ቁጥሩም ከሰባ አርድእት ነው። መስቀሉ እንዲሸከም ፈቅዶለታል። ከበረከተ መስቀሉ እንዲካፈል አድርጎታል። ሁላችንም ከበረከተ መስቀሉ በረከት እንድናገኝ ፈቃድ ይሁንልን። አሁንም በሰሙነ ሕማማት መከራውን እያሰብን ስንሰግድ፣ ጾም ስንጸልይ እንደ ስምዖን በረከተ መስቀሉን እናገኛለን። አምስተኛው ይሄ ነው። ስድስተኛው ቬሮኒካ የተባለች እናት ጌታን ስድስተኛው ፊቱን በአዲስ ልብስ ወዙን ደሙን የጠረገችበት ቦታ ነው። እቺ እናት ትልቅ ባለውለታ ናት። ቤተክርስቲያናችን ከምታስታውሳቸው ቅዱሳት አንስት አንዷ ናት። መድኃኔ ዓለም ክርስቶስም ታላቅ በረከት የሰጣት እናት ናት። ቤቷ በመንገድ ዳር ነው። የጲላጦስ ባለቤት ናት ይላል ታሪኩ። ቤቷ መንገድ ዳር ነው፣ የጲላጦስ ባለቤት ናት እና ጲላጦስንም መክረዋለች፣ ከዚህ ንጹሕ ጻድቅ ሰው ደም እጅን እንዳትገባ ዛሬ በሕልሜ መከራ ስቀበል አድራለሁ ብላ ጽፋለታለች። በወንጌል ተጽፎለታል፣ ተጽፎላታል ቃሏ። ጲላጦስም ንጹሐንም ደሙ ለዝብሲ፣ ከዚህ ሰው ደም ንጹህ ነኝ ብሎ እጁን የታጠበ በእሷ መልእክት ነው እና ትልቅ ባለውለታ ናት። ባለቤቷ ጲላጦስንም የጠቀመች ቅድስት እናት ናት። ልጆቿንም በታምር ፈውሶላታል። የማይናገሩ ድዳ ደንቆሮ የሆኑ ልጆች ነበሯት፣ እንዲናገሩ ሆነው ለአባታችን ላኪበት እንዳይሳሳት በማለት የነገሯት ልጆቿ ናቸው እና ይህንን ታውቃለች። ስለዚህ ተፈርዶበት መስቀል ተሸክሞ የሾህ አክሊል በራሱ ላይ ተደፍቶበት ልብሱን ተገፎ ቀይ ግምጃ ለብሶ ሲመጣ ስታይ በጣም ደነገጠችና በመስኮት ስታይ የህዝቡ ጩኸት ብዙ ነው። ቤቷ መንገድ ዳር ነው። አየችና ከሳጥን ያስቀመጠችው ውሃ ያልነከው ሰውም ያለበሰው አዲስ ንጹህ ልብስ ነበራት። ነጭ ሐር ይዛ መጣ። ወዙና ደሙ በፊቱ ሲፈስ ወርዳ ቤቷ ሄዳ ጌታን ፊቱን በዚያ ንጹህ ልብስ ደሙንም ወዙንም ጠረገችው፣ ፊቱን በሙሉ ጠረገችለት። ትልቁ የሃይማኖቷና የምግባሯ ዋጋ እዚሁ ላይ ተፈጸመላት፣ ተሰጣት። እግዚአብሔር ቸር ነውና ፊቱን ጥርግ ስታደርገው ኩራተ ርእሱ ሾሁን የሾህ አክሊል በራሱ ላይ እንዳለ ነውና ከልብሱ ላይ ፊቱ ተቀረጸ፣ ስዕል ሆነላት። ያ ልብስ ስዕል ነው። የመጀመሪያው የክርስቶስ ኩራተርስ የሚባለው ስዕል በቬሮኒካ ልብስ ላይ የተቀረጸው ነው የመጀመሪያው የአዲሱ ስዕል። ከዚያ በኋላ ነው ሉቃስ የሳለው፣ ዮሐንስም ስሎታል ለቂባሪዎስ ቄሳር፣ በሮማ ሀገር ሂዶ ስሎታል። ለመጀመሪያ ጊዜ ግን ስዕሉ የተቀረጸ ስዕለ ኩራተ ርእሱ ከዚያች እናት ልብስ ላይ ነው። እሷም አየችና
መልኩ እንዲህ ብሎ ስለ ልብሱ ላይ ተቀርጾ ስለ ጌታዬ በረከትህን ሰጠኝ ብላ በክብር ወስዳ አስቀመጠችው። ስድስተኛው ምዕራፍ ይህ ነውና ምዕመናን የልባችን መሻትና ፍቅር ይወዳል። ያችን ናት አልፎ በደጅ ሲያልፍ ሲሄድ መታ ሰግዳ ያላትንም አቅርባ ወዙን ስለጠረገችለት ስለ ስቅለቱ ስለ ኩራተ ርእሱ ህልብሷ ላይ ተቀርጾ እድል ፈንታ አግኝታለች። 36 ቅዱሳት አንስትም ተቆጥራለች። እና ሁላችንም የደከመ ሰው ስናይ ብንረዳ እንደሷ በረከት እናገኛለን። የተጠማ ሰው ብናጠጣ፣ የደከመው እንዲወዙ የፈሰሰ ሰው ብናገኝ፣ ያንን ብናግዝ በረከት እናገኛለን። በረከቷ ቤቷ ገባላት። እሷ ከቤቷ መጣ በመንገድ ላይ ባደረገችው መልካም ስራዋ መድኃኒዓለም ቤቷ ገባላት፣ ስዕሉ ቤቷ ገባላት። እና ለስዕል ክብር ልንሰጥ ይገባናል። ለስዕል ክብር መስጠት ይገባናል። ፈቅዶላት ነው። ስዕል በእርሱ ፈቃድ የሚዘጋጅ እንጂ እንዲሁ አይደለም። እና ለስዕሉ ክብር መስቀት ለስዕሉ መስገድ የጸጋ ስግደት ያስፈልጋል። ስድስተኛው ምዕራፍ ይህን ይመስላል። ሰባተኛው ምዕራፍ ለሁለተኛ ጊዜ መስቀሉ ለተሸከመ የወደቀበት ቦታ ነው። ሰባተኛው ስምንተኛው ምዕራፍ ቅዱሳት አንስት እያለቀሱ ጌታን ሲከተሉት ከዋየ ፀሐዩ ጽናት፣ ከመንገዱ ስፋት፣ ከተሸከመው የመስቀሉ ክብደት የተነሳ ድክም ብሎ ሲያዩት እየተከተሉ በፊትም በኋላ እየሆኑ ተንጫጩ፣ አለቀሱ። እነ ማርያም መግደላዊት፣ እነ ማርያም ተፍረት፣ እነ ሰሎሜ፣ ሌሎችም ቅዱሳት አንስት ያን ጊዜ መስቀሉ እንደተሸከመ ዘወር ብሎ አዋልደ ኢየሩሳሌም ትብክያኒ፣ እናንተ የኢየሩሳሌም ሴቶች ለእኔ አታልቅሱ፣ ለልጆቻችሁና ለእናንተ አልቅሱ። ያላጠቡት ጡቶች ያልወለደች ማህፀን ንውዳት ክቡራት ናቸው የሚባልበት ጊዜ ይመጣል ብሎ እንዲጸልዩ ለራሳቸው እንዲያዝኑ ትምህርት የሰጠበት ምዕራፍ ነው ስምንተኛው ምዕራፍ። አሁንም ምዕመናን በተለይ እናቶች እህቶች እያለቀስነ ከተከተል ነው መልስ ይሰጠናል። በዚያች ሰዓት እያለቀሱ እየተንጫጩ መከራውን እያሰቡ የተከተሉትን እናቶች እህቶች ዝም አላላቸውም። መፍትሄውን ነገራቸው። ለእናንተና ለልጆቻቸው አልቅሱ ነው ያላቸው። አሁንም በሰሙነ ሕማማት መከራውን እያሰብን እሱን እየተከተልን ካለቀስን መፍትሄ እናገኛለንና ወደ እሱ እናልቅስ፣ ወደ እሱ እንዘን። ሀቤከ ነዋዩ ሀቤከ ንጽር ሀቤከ ንትመሐለል ይላል ቅዱስ ዲዮስቆሮስ፣ ቅዱስ ኤጲፋኒዎስ በአዳፌ ነፍሱ በቅዳሴው ወደ አንተ እንጮሃለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንማለላለን ይላል። እና አሁንም ወደ እሱ እንድንማለን፣ ወደ እሱ እንድናለቅስ፣ ወደ እሱ እንድንጮህ እቺ ስምንተኛ ምዕራፍ የእኛም ምዕራፍ ልትሆን ይገባል። አልቅሰን ምንለምንበት ሊሆን ይገባልና ጸሎታችን የቅዱሳት አንስትን ልመና ጮኸት ጸሎት የሰማ አምላክ አሁንም የእናቶቻችን የእህቶቻችን ጸሎታቸውን ሰምቶ መልስ እንዲሰጠን በአይነ ምሕረቱ እንዲመለከተን ቅዱስ ፈቃድ ይሁንልን። ዘጠነኛው ምዕራፍ ለሶስተኛ ጊዜ የወደቀበት ነው፣ መግቢያው ላይ ነው። ይህ እስከ ዘጠኙ ምዕራፍ ያለው ከልቶስጥራ እስከ ቀራንዮ ድረስ ነው። ዘጠነኛው ለሶስተኛ ጊዜ መስቀል እንደተሸከመ ወደቀ። አስረኛው ከዋሻው ውስጥ ነው ያለ፣ ጎልጎታ ቀራንዮ ገባ በኋላ ልብሱን እጣ የተጣጣሉበት ልብሱን የተካፈሉበት ነው። አስረኛው ምዕራፍ በነቢዩ በዳዊት መዝሙር 21 ላይ እንደተጻፈው
በልብሴ ላይ ጣተጣጣሉ ልብሴ ተካፈሉ እንዳሉ ልብሴ የተካፈሉበት ነው። 11ኛው የተጨነከረበት ምራፍ ነው። እዚያ በኋላ ተሸክሞ እስከ 6 ሰዓት ከልተ ሰዓት ቀራንዮ የዋለውን መስቀል ተሸክመውን አውርደው እሱን ከመስቀል ላይ አጋድመው በአምስት ቅንዋት ሳዶል አላዶር ዳናት አዲራ ሩዳስ በሚባሉ ቅንዋት እጆቹን እግሮቹን ደረቱን የቸነከሩበት 11ኛው ምራፍ ነው። ምራፈ ቀኖት ይባላል። 12ኛው የተሰቀለበት ነው። ቀራንዮ ራሱ በጭንካር ከመስቀል ጋር ካያዙት በኋላ መስቀሉን አንስተው ቀራንዮ ላይ መስቀሉን አቁመው ሰቀሉት። 6 ሰዓት ላይ ነው። በኋላ ከ6 ሰዓት እስከ 9 ሰዓት ድረስ ጨለማ ሆነ። ፀሐይ ጨለመ፣ ጨረቃ ደም መሰለ፣ ከዋክብት ረገፉ። በሰማይ 3 በምድር 4 አይባን ተፈተቱ፣ መቃብራት ተከፈቱ፣ ሙታን ተነሱ፣ የቤተ መቅደሱ መጋረጃ ተከፈለ። እነዚህ 7 ታምራት የተደረጉበት ሰዓት ነው። 12ኛው ምዕራፍ ዓለም ጨለማ የሆነበት ነው። ስቅለቱ፣ ሕማሙ፣ ሞቱ የተፈጸመበት ማለት ነው። 13ኛው ምዕራፍ ግንዘቱ ነው። 11 ሰዓት ሲሆን ዮሴፍና ኒቆዲሞስ መጥተው ጲላጦስን ጠይቀው ከመስቀል አውርደው በድርብ በፍታ በመጎናጸፊያ ሽቱ እያረፈረፉ የገነዙበት ሲገንዙት አይኑን ግልጥልጥ አድርጎ መጽሐፈ ኪዳንን ያስተማረበት ለምን ዝም ብላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ እንጂ ብሎ እነሱን ያስተማረበት ለእነሱም ተስፋ የሰጠበት ነው። 13ኛው ምዕራፍ የተገነዘበት አሁንም ልዩ ቦታ ነው። በረከትም ያሰጣል መካነ ግንዘቱ። 14ኛው የመጨረሻው መቃብሩ ነው። ከገነዙት በኋላ ዮሴፍና ኒቆዲሞስ ጎልጎታ፣ እዚያው ቅርብ ነው። ቀራንዮና ጎልጎታ የተሰቀለበትና የተቀበረበት ቅርብ ነው። ገንዘው ቀበሩት። ይህ 14ኛ ምዕራፍ ይባላል። እንግዲህ ከልቶስጥራ እስከ ጎልጎታ ወይም እስከ ቀራንዮ ድረስ 14 ምዕራፍ ፍኖተ መስቀል የሚባሉ እነዚህ ናቸው። እና የዕለተ ዓርብ ሕማማተ መስቀል በረከቱ ለሁላችን ይድረሰን። እነዚህን ምዕራፎች ከዚያው ቦታው ኢየሩሳሌም ላይ በጽሁፍ በምልክት አስቀምጧቸው። እዚያ የሚሄድ ሰው ሁሉ እነዚያ ሲደርስ አቡነ ዘበሰማያት እየደገመም የጸለየ ይሄዳል። ስለዚህ በዓለ ስቅለቱን በሰላም ለማክበር ያብቃን፣ ከበዓለ ትንሣኤው ያድርሰን። ፍኖተ መስቀል ይህን ይመስላል። ስብሐት ለእግዚአብሔር። እነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን።